ሶደሬቲዩ እንደሚሆን መገመት ይቻላል። በርካታ ርዕሶችን እናነሳለን። በመጀመሪያ ከ45 ዓመት በኋላ የተጻፈው የፍቅር ደብዳቤ ፊሊፒያ ሆይ የት ነሽ ይላችኋል። ከ45 ዓመት በኋላ የተጻፈ የፍቅር ደብዳቤ። ብዙዎች ወጣቶች ተወልዳችሁ እንጀምር መሞ ከጀመራችሁ 40 ዓመት 410 ዓመታትን ብታስቆጥሩ እንኳን ይሄ ደብዳቤ ሳይጻፍ ነበር። 45ኛው ላይ ግን ወደ 5ኛው ሴንቸር ወደ 5ኛው ላይ ለመሄድ ጉዞ ያለ 45ኛው ላይ 410 ዓመታትን አጋመሰና ይሄ ፍቅር ደብዳቤ ተጻፈ። እናም ፊሊፒያ ሆይ የት ነሽ ይላል ደብዳቤው። እናነሳለን። 6979 ላይ አስተያየቶቻችሁን እንደተለመደው ላኩልን። ከ45 ዓመት በኋላ የተጻፈው የፍቅር ደብዳቤ ፊሊፒያ ሆይ የት ነሽ ይለናል። መሴ ሪዞርት ነው ፊሊፒያ የት እንዳለሽ ሰምቷል። ልናሰማችሁ ሰዓቱን እየተጠባበቅን እንገኛለን። ምን ሰማን? ዛይራ ሌዲ ኤልሳ ሰፋ ፊሊፒያ ሆይ የት ነሽ ብላ ለሪዞርቱ ቤተሰቦች የት እንዳለሽ ታሳውቃለች። አሁን መስመሩ ኤልሳ ሰፋ ነው። አመሰግናለሁ መሴ። ይሄንን ፕሮግራም አድማጮቻችን የተለያየ ቦታ ሆነ ይሰሙናልና ይሄ ነገር ሲነሳ የብዙ ሰው የተዳፈነ የፍቅር ረመጥ ነው አይደል የሚባለው መንቀሳቀስ መንቀልቀል ሊጀምር ይችላል። ብዙ ሰው በውስጡ የያዘው በልጅነቱ ያሳለፈው እስካሁን ድረስ የዛን አይነት ፍቅር ይዞኛ ያቀም የሚል ሰው ይኖራል። ግን ከአመታት በኋላ መልሰው ለዛች ለሚወዷት ወይ ለሚወዱት ሰው የፍቅር ደብዳቤ የመጻፍስ ምን ያህል መነሳሳት አለ? ፍቅሩንስ እስከምን ያስታውሱታል የሚለውን 6979 ላይ አጭር የጽሑፍ መልእክት ቢልኩልን በጣም አሪፍ ነው። ብዙ ሰው የመጀመሪያ ፍቅረኛውን ወይ በልዩ ሁኔታ ያገኘውን የማይረሳ ሰው አለ። የህይወት አካል ሆኖ የሚያልፍ ፍቅር አለ። ግን ደግሞ ሁሉ የሚቆጠቁጥ ባገኘኋት ኖሮ አብሬው በሆንኩ ኖሮ ብለው በቁጭትም የሚያስቡት ይኖራልና የነሱን ያካፍሉን። እኛ ፊሊፒያ ሆይ የት ነሽ የሚለውን ታሪክ ቀጥ ያቀርባለሁ መሰይ። የተጻፈው ደብዳቤ መሰ ከ45 ዓመት በኋላ እንዲህ ይላል። ምንም እንኳን ዘግይቼ ብረዳው በህይወቴ እንዳንቺ ወደድኩት ሰው የለም። የህይወቴ ፍቅር ነሽ። አስታውሳለሁ እና ብለሽ ነበር። በህይወቴ ከባድና የተሳሳተ ውሳኔ ወሰንኩ። ተከትየሽ ባለመሄዴ ይሄን ሁሉ አመታት በጸጸትም ተለበለብኩ። ወቅቱ ላይ እንደምታቂው የ3 አመት የሙዚቃ ኮንትራት ፈርሜ ነበር። በሱ ምክንያት ያንቺን ጥሪ ተከትዬ አለመምጣቴ አንቺን ማጣቴን ሳስብ ቁጭት ያንገበግበኛል። ተመልሼ 45 አመት ወደ ኋላ ይህንን ስተቴን ማረም ብችል ምንኛ ደስ ባለኝ። በነበረን የፍቅር ግንኙነት ውቅያኖሶች እንኳን መሃላችን ሊገቡ ሊለያዩን አይችሉም ነበር። በጣም አዝናለሁ። በጣም ይቅርታ። ስላንቺ ባሰብኩ ቁጥር ልቤ በሐዘን ይደማል። አውቃለሁ ጥፋተኛ ነኝ። ይቅርታ ለታደርግልኝ ትቻለሽ ፊሊፒያ? ጸጸቱን መቼም አልችለውም። ይቅርታሽን እለምናለሁ። በመጨረሻ የምመኝልሽ ነገር በደስታ እንድትኖሪ መልካም ነገሮች ሁሉ ላንቺ እንዲሆኑ ነው። ሁልጊዜ ወድሻለሁ፣ ሞትልሻለሁ ይላል። ይሄ ደብዳቤ ከ45 ዓመት በኋላ የተጻፈ ነው። ማን ለምን ጻፈው? ታሪኩ በጣም አስገራሚ ነው። ሌን የተባለው ሰው አሁን ላይ 71 ዓመት አዛውንት ነው። ከ45 ዓመት በፊት በእንግሊዝ ውስጥ ከባንዱ አባላት ጋር የታወቀ የሙዚቃ ባንድን መስርተው በተለያዩ ሀገራት እየተዘዋወሩ የሙዚቃ ትርኢት ያሳያሉ። በወቅቱ በነበረው የእንግሊዝ የሙዚቃ ሰንጠረዥ ላይም ወደ ላይ ወደ ከፍታው የወጣ የሙዚቃ ቡድን አባል ነበረ። ፊሊፒያ የተባለችው ሴት ደግሞ አውስትራሊያዊት ወጣት ናት። ከዘመዷ ጋር የነርሲንግ ተማሪ ናት። ከዘመዷ ጋር ወደ እንግሊዝ ተመጣና በአጋጣሚ ይተዋወቃሉ። እንደተዋወቁ በፍቅር ይወድቃሉ። አስደሳች ሆኑ። ጥቂት የፍቅር ጊዜያትን ያሳልፋሉ። እሷ እንግሊዝ ውስጥ እያለች እናቷ መሞታቸው ማለፋቸው ይነገራትና ወደ አውስትራሊያ ሲድኒ መመለሷ ግድ ይሆናል። ለተለዩ አልፈለገችም። ነገር ግን የናቷ ሀዘንን መቋቋም ስላልቻለች እባክህና እንሂድ
እና ፍቅራችንን እንቀጥል አብረን እንኑር ስትል ትጠይቀዋለች። እሱ ደግሞ እንዳልኩት የታወቀ የሙዚቃ ባለሙያ ነው። ከባንዱ ጋር ከሀገር ሀገር እየተዘዋወረ ይሰራልና ተከትሏት ሊሄድ አልቻለም። ይወዳታል ግን ደግሞ ተከትሏት ሊሄድ አልቻለም። ምክንያቱም ነበረው አው እሱ አውስትራሊያ ትደርሳለች። ወቅቱ ላይ ባለው የመገናኛ መስመር ትደውልለታለች ከአውስትራሊያ ሲድኒ ወደ እንግሊዝ ለሱ ማለት ነው። የተወሰነ ጊዜ ያወራሉ። እንደውም ያሳተሙትና በጣም ተወዳጅ የሆነ የሙዚቃ ሸክላን ይልክላታል ወደ ሲድኒ ወደ አውስትራሊያ ሲድኒ ማለት ነው። ነገር ግን አብርሄ ልትመጣ ባለመቻልህ ለኔ ያለህን ፍቅር የፍቅር ልክን ያየሁትና ቅር ብሎኛል ብላ እንግዲህ የጥሩ ምላሽም ቅሬታ ውስጥ እንዳለች ይገባዋል። በዚህ ሁኔታ የተወሰኑ ጊዜ ከተደዋወሉ በኋላ እየተቀዛቀዘ እነዚህ ሰዎች እየተዋደዱ ተለያይተው ይቀራሉ ማለት ነው። ጊዜያት ያልፋሉ። አለመምጣቱ ቅሬታ ስሜትም ፈጥሮባት ነበር። እሱ እንግዲህ አመታት አልፈው ኑሮ መስርቶ 3 ልጅ ወልዶ የልጅ ልጅ አይቷል መስይ 71 አመቱ ነው አሁን የልጅ ልጅ ሁሉ አይቷል። ነገር ግን ሁሉ ጊዜ የዚህች የፊሊፒያ ፍቅር ውስጥ አለ። ተመልሶ ዘግይቷል። ተመልሶ ቢሄድ ሊያገኛት አይችልም ወይ ሌላ ኑሮ መስርታለች። ነገር ግን ውስጡን ይበለዋል። ከሁሉም ከነበረበት ስሜት በላይ ግን አንድ ቀን የሚረብሽልም አየዋለ የሚረብሽልም አየሁኝ የነበረን የፍቅር ታሪክ በሙሉ የሚያስታውስ በጣም አስገራሚ የሆነ የፍቅር የህልም አየዋለ። ወቅቱ ላይ እሱ 27 እሱ 29 አመት ወጣት ነበሩ። ወጣቶች ናቸው። ይሄንን የሚረብሽልም አየው ለባለቤቴ ነገርኳት አለ። ስለ ፊሊፒያ ባለቤቱ ታውቃለች። ኦኬ። ከዛው ከሷ በፊት የነበረ ያለፈ ታሪክም እንደሆነ ታውቃለች። አሁን ደግሞ በጣም የሚረብሽልም ከአመታት በኋላ ማየቴ እንዳስጨነቀኝ ባለቤቴ ገብቷታል። ግን ምንም ችግር የለባትም አለ። ይሄን ጉዳይ በመሆኑ ሶሻል ሚዲያው ላይ ፊሊፒያ ብሎ ቤቲኛው መንገር ለማግኘት ፈለገ ሊያገኛት አልቻለም። ስለዚህ መጨረሻ ላይ የመጣለት ሐሳብ ቀደም ሲል ያነበብኩትን ደብዳቤ ጽፎ በአውስትራሊያ ሲድኒ ሄራልድ ላይ ማሳተም ነው። ኦኬ። ይሄንን ደብዳቤ ያሳተመው ከሶስት ቀናት በፊት ነው መስይ ኦገስት 29 ላይ ይሄንን ደብዳቤ ጽፎ እዛ ላይ አወጣ። ኢሜሉንም አስቀምጧል። ማን ፊሊፒያን የሚያቀሰው በዚህ ኢሜል ይላክልኝ ብሎ አስቀምጧል። እሷ እንግዲህ አሁን 69 አመት አካባቢ ይሆናታል። ወይ ትዳር መስረታ ልጆች ወልዳ ወይ በተለየ ሁኔታም እየኖረች ሊሆን ይችላል። ነገር ግን ይሄ ሰውዬ ጸጸት ያንገበግበዋል። ምን ነው ያንን ጥያቄ ተቀብዬ አብሬያት ቢሄድኩ ኖሮ የሚል ነገር ውስጡ እንደሚከነክነው ተናግሯል። ከ45 አመት በኋላ ይሄንን ደብዳቤ ጽፎ እንግዲህ ይሄ በሀገር አቀፍ በሆነ በሲድኒ ሄራልድ ላይ ደብዳቤውን አውጥቷልና በጣም ልብ የሚነካ ነው። ፎቶውን አያይዟል። ምናልባት ፊሊፒያ እንግዲህ ከጋብቻ በኋላ ስሟል የምትታወቅበት ስሟ ያ ላይሆን ይችላል። ነገር ግን ታሪኩን የሚያውቁ እሷም እንዲህ አይነት የፍቅር ስሜት ካላት ልታወራት ይችላልሽ ለሰው። ይሄንን ታሪክ የሚያውቁ ሰዎች እዚህ ነበርች እንደው አልፋም ቢሆን እንደው ባጋጣሚ በህይወትም ባትኖር እንኳን እዚህ ናት ብሎ የሚነግረኝ ሰው እፈልጋለሁ። ነገር ግን ደስተኛ ሆና እኔም የራሴ ኑሮ አለኝ እሷም የራሷ ኑሮ ይኖራታል። ግን ደግሞ በጣም ያረግነውን ያሳለፍነውን ፍቅር በተሻለ ሁኔታ መቀጠል ስንችል በኔ ችግር ምክንያት ነው መለያየት ያቻልነውና አሁንም ድረስ ወዳታለሁ። እሷ በቃ በህይወቴ ሙሉ እማረሰው ልዩ ፍቅር የሰጠችኝ ሴት ናት እና ፊሊፒያ የት ናት ብሎ እየፈለጋት ነው የሚገኘው። እኔም ባፋልገው ራሱ ደስ ነው የሚለኝ። ፊሊፒያ ይህን ጥሪ ትሰሚ ይሆን? መስይ ሪዞርትን እየሰማሽ ካለሽ እና አውስትራሊያም ኦንላይን ላይ ስላለን እየሰማችሁ እባካችሁ ላልሰማችሁ አዳርሳችሁ እንዶ ፊሊፒያን ፈልጉለት። ግን እሷስ ምን አለ ከምትጨክንበት የናቷን ሀዘን ተውታ ብትመለስለት ይያልኩ። ምክንያቱም የፍቅር ጥግ በጣም መጥፎ ነው። አንዱ ሲያጫውተኝ ውጪ ሄደ ለትምርትና ሳይመለስ ቀረ ረጅም ጊዜ ነው። የትምርት ቤት ፍቅረኛው ናት በጣም ይወዳታል። በቦርሳው አለ ያኔ እንግዲህ ቦርሳው ምልሽ እንደዚህ እንደሆኑ የትምርት ቤት የሚያማምሩ ቦርሳዎች የሉም። እናት በሰፋቸው በዳንቴል አይነት ነው የሚያዘው። ብቻ በሱ ጀርባዬን ጨብ ስታረገኝ እንደገና እንድትመታኝ የሆነ ነገር ጥፋት ሰራና እንድትመታኝ ስትመታኝ ደስታለሁ። የዚህን ያህል ፍቅር ያለን
እንዳለ መታደል ያው ሃይ ስኩል እኮ ከጨረሽ በኋላ ይሁት ተጣፈንታ በትምህርት ቤት ላይ የመሰረትሽው ፍቅር ላይ ብቻ እንድትንጠላጠይ አይረዳሽም እና ሄደ ወደ ውጪ ለተጨማሪ ትምህርት ወደ ውጪ ሄደ እዛው ሳይመለስ ይቀራል ረጅም ጊዜ ቆይቶ ግን ረጅም ጊዜ ለትምህርት ይድ እንጂ በትምህርት ስኬታማ በኑሮ ስኬታማ ይሆን እንጂ ሁሉ ጊዜ ደግሞ እሷን ያስባታል እና ሲመለስ ጅማ ቦንጋ ከባቢ ውስጥ ናት ያለችው አለ ከአዲስ አበባ እንደወረድኩኝ አንድ ቀን አድሬ በቀጥታ ነው እዛ ሄድኩት ዘመዶቼ ምዛ ስላሉ ቤተሰቡ እኮ እዚህ መጥቷል ግን ቦንጋ ነው ማየው አልኩኛል የሚፈልጋት እሷን ሳገኛት አለ ያ በልጅነት ለዛን ሁሉ አመታት ኦልሞስት 21 22 አመታት ድሪም ሲያረጋት ፒክቸር ያረጋል በአይምሮ ያ ልጅነቱን አሁን ካለችበት ጋር እንደዛ እየሳልኳት የነበረችው ልጅ የለችም ማለ አራት ልጅ ወልዳ ጸጉሯን ያከከች ነው ያወራችኛል ያቺ በቦርሳ ስትመታኝ ደስታ ማግኘዋት ልጅ አፈላልግ ያገኘዋታል አግብታለች አራት ወልዳለች የራሷን ኑሮ አረረ መረረ ይግድ ውጪ መሄድ አይጠበቅም ለትዳር እሷን በራሷ ህይወት ህይወቷ እኮ ደስተኛ ሊሆን ይችላል እዛም ስለሄዱ ደስታ የለም እና አራት ልጆች ወልዳ ኑሯን እየመራች ነው አለ በቃ እኔስ ወጣልኝ ቢያንስ ለዛ ሁሉ አመታት ያሰብኳት ኖሪ አሁን ላይ ያለችበትን ማወቅኩኝ እንደው አድራሻም ተለዋወጥን እኔም አድራሻዬን ሰጠኋት ዳላስ ውስጥ ነው ሱሚ ኖሮው በቴክሳስዋ ዳላስ ከተማ ውስጥ ነው ሚኖረው እሷም እዛናት ስልክም ተለዋወጡ ያው ይዞላት የመጣው ነገሮች አሉ ብዙ ነገር ተደጋገፉ ግን ከልቢ ውስጥ አልነቀላልኝ አለ አይሽ እሱም እኮ አግብቷል ግን ያ የልጅነት ያ በቦርሳ ቸብ ስታረገው ስቆ እንደገና እንድትመታው የሚያበሽቃት ነገር ፈልጎ ያወራትና እንደገና ሂዲ ብላ እንድትመታው የሚፈልገው አከይ እሱ ራሱ ስሜት ይሰጠኛል ይውት ይሰጠኛል አለ እና ግን ሰው ከትምህርት ቤት በኋላ በኮሌጅ ደረጃ በዩኒቨርሲቲ ከኤሌመንተሪ እስከ ሃይ ስኩል ባለው ሂደት የተማሪ ግንኙነት አለ ኮሌጅ ውስጥ ሌላ ነገር ነው ዩኒቨርሲቲ ደረጃ እንደገና በስራ ዓለም ሌላ ግንኙነት ነው የሚመጣው እና የሰው ልጅ ይከፋፈላል ግን የመጀመሪያ ፍቅር የሚባለው አይኗ ሻውራራም ቢሆን አይኗ ግን ለሱ ሲያበራለት የኖረችው ልጅ ነው ድሪም ያደረገው ይሄ ሰውዬ ታዲያ ፊሊፒያን እኮ ሲፈልጋት ይኖረው መርዘዋለች ግን በወቅቱ የከለለው ምን እንደሆነ ታውቂያለሽ ከሙዚቃ ባንዱ ጋር ዝና አለ ክብር አለ ዝናና የፊሊፒያን ፍቅር መዘ ነው ዝናው ፕላስ ራ ነው የሚወደው ሙያ ነው ከሀገር ሀገር ሄዶ ሰውን ያዝናናል ለራሱ ብቻ ሳይሆን እንደ ጧፍ ቀልጦ ሌላውን ምርካታም ይሰጥ ነው ስለዚህ ፊሊፒያ አንድ ናት ፍቅር ናት ብሎ አሰበ እሷ ግን አንድ አልነበረችም ለዘመናት በደም ቅዳና መልስ ልብ ውስጥ ገብታ ደሙም ሲወጣ ደሙም ሲወርድ እንዲያስባት ቢቱን አዛብታበታለች ዛስፋ የሚቃዥው እኮ ማታ ተነስቶ ለሚስቱ እንዲሆንኩልሽ ሚላት ታቃዥዋለች አትነቀልለትም ሞታም ቢሆን ንገሩኝ ነው በቃ አሁን ሀውልቷን መሄድ ነው የሚፈልገው እውነት ነው እንግዲህ በትዳር ውስጥ ላለ ሰው ከባድ ነው ሚስቱም መደነቅ አለባት መስያ እሷ መደነቅ አለባት ታሪኩ ያለፈም ሆነ አልሆነ ስካውን ድረስ እቺን ሴት ያስባል ማለት ወይ ቤት ምንድነው ልብህ ቤት ውስጥ የለም ተብሎ ሌላ አይነት ነገር ውስጥ ሊያስገባው ይችላል የ71 አመት ሰው ነው አንድ እኔ ደስ ያለኝ ነገር አንደኛ እንትም ብሏል አድሚት አርጓል በቃ ፍቅሯ ሲረብሻው እንደኖረ አሁን ደግሞ የመጨረሻው ጣራ ላይ እንደደረሰ አምኗል አዎ ባደረገው ነገር ወዱ ማለት እንደደረሰበት ፍቅሩና ማመኑ በራሱ 50% ያቀልለታል ይኸውልሽ በልቡ ቢያዳፍ ነው ኤልሲ ያብዳል ብቻውን ነው የሚያወራው አሁን የሶስት ልጆቹን እናት ሁሉ ሊጠላት ይችላል አሁን ግን የሶስት ልጆቹ እናት መደነቅ አለባት ያልሽው በቀይ ሊሰመርበት ይረዳቸው ነው ቴራፒ እኮ እየሰጠሽው ነው አይዞ ከኔ በፊት ያለች የኤክስ ታሪክ ነው አታስብ እኔ ረዳሃለሁ እያለችው እኮ ነው
አው ትንሽ እሷም ለየት ያለ ብዙም አትገኝ አይነት ናት። ለማንኛውም ታሪኩ ያለፈ ቢሆንም እሰይ በእያንዳንዱ የሰው ህይወት ውስጥ ግን ምን ያሳያል ምን ያስተምራል? አሁን ይሄ መረጃ ሲነሳ እኔም እኮ ያለ ብዙ ሰው የሚያስተውሰው ነገር ይኖራልና አንዳንድ እድሜ ይሄዳል ሄደ እንዲህ አይነት ነገሮችን ማዳመጥ የተለየ ነገር አሁን ሰውየው የሚታደስ ይመስለኛል መሰይ 71 አመትም ቢሆን ያኔ በወጣትነቱ የ29 አመት ወጣት ይያለ ያሳለፈው የፍቅር ጊዜ እንደገና ዋጋ ሰጥቶ ይቅርታ ነው እኮ የጠየቀው አንድ መሰይ በቀባለሽበት የራስሽም ኑሮ ከሆነ ኑሪ መልካሙን ይቅጠምሽ ግን ደግሞ ያኔ እንደዛ ለማድረግ የጸጸተኝ ነው እና ይቅርታ ማለት ለምን ፈልገዋለሽ ጠብቀዋለሽ ሙዚቃ ባንቺ ስም የተሰራ ሙዚቃ ነው ብሎ ሁሉ ልኮላታል ሸክላ ወቅቱ ላይ ማለት ነው 45 አመት በፊት ግን ደግሞ ሊቀጥል አለመቻሉ ያኔ ነርሲንግ ተማሪ የነበረች ወጣት ናት በዚህ መልኩ ልቡን ነክቶት ጋዜጣ ላይ ማውጣት ማለት ልጆቹ አሉ ሚስቷለች ልጆቹ አሉ የልጅ ልጅም ያየ ሰው ነውና ጋዜጣ ላይ አውጥቶ እነተኛ ስሜቱን መናገርም አሁን ለኮሮና ዘመን በጣም አስፈላጊ ጥሩ ነው የፍቅር ነገር አሃ ብሎ ሰው ጥሩ ደስ የሚል ስሜት እንዲሰማው የሚያደርግ ይመስለኛል መስ እየተከታተላችሁ ስለሆነ ከልብና መሰግናለን 6979 ላይ የተለያዩ አስተያየቶቻችሁን ላኩልንና መልሰን ወደናንተ እናደርስ እዚህ አፍሪካ ህብረት ለፊት ከሚገኘው የተወዳጁ ጣቢያ በስራት ኤፍኤም 101.1 ማሰራጫ ኃይለኛ ቦጀብ የታጀበ ዝናብ እኮ ናሴም እንደ ሐምሌ ሁ ማይነስ ሁ ነው ማከማያንሳል እየተባባሉ ናሴና ሐምሌ ይሄው አሁን ደግሞ ናሴ ጎርፍ ያስከተለ ኃይለኛ ቦጀብ የታጀበ ከባድ ዝናብ እየጣለ ይገኛል ለማንኛውም እኛ ደህና ነን እናንተንም ሞቅ የሚያደርጋችሁ ሂተር የተገጠመበት ምርጥ የመሰይ ሪዞርት ፕሮግራም ያደረሰን አብረን ቆይታ እናደርጋለን እውነት ነው መሰይ አንዱ ሲወጣ ማስደግድጎ ለመውጣት ይመስላል እንዲሁ ያቀዘቀዘ ከሆነ የነበረውም ግርማ ሞገሱንም እንዳያጣ ክረምቱ በደንብ አሁንም እስከመጨረሻው ያስደገደገ ይመስላል አሁን ላይ ሲምሲ ሚካኤል አካባቢ ላለው ላልጠፋው ሰዓት አደጋ መልካም ነው ከላይ የሚወርደው ዝናብ በራሱ መሰይ እሳቱን ለማጥፋት ትክክል መልካም አጋጣሚ ነው የሚሆነውና እስቲ የተሻሉ ዜናዎችን እንጠብቃለን እየተከታተላችሁ ስለሆነ ከልብና መሰግናለን ዮርዲ መልክቶች አሰምታን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር